አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። እንደምን አላችሁ? ሁሉን የሚችል አምላክ መድኃኒታችን ኢየሱስ ክርስቶስ በዘላለም ፍቅሩ ስለወደደን ከዘላለም ጥፋት በመስቀል ላይ በከፈለልን ዋጋ የእኛ ነዳ የእኛ ቁስል ቆስሎ ስለዳነን በዛ መድኃኒት ስለሆነን ክብር ጌጥ ስለሆነን በክብር አጊጠን ወደ እግዚአብሔር አብ መንግስት እንድንሄድ እንድንፈልስ ይጠራን። ይጠራችሁ የክብር ልጆች ሁላችሁም ሰላም ለእናንተ ይሁን። እግዚአብሔር ክብር ምስጋና ይገባዋል። ደግሞም ይህን ጊዜ ስለሰጠን እናመሰግነዋለን። እንግዲህ ሁልጊዜም እንደምናሳስባችሁ የዚህ ትምህርት ቤተሰብ ሆኑ ሰብስክራይብ የሚለውን ደወል ምልክቱን ተጫኑ። የምትታነጹባቸውን ትምህርቶች እንዲሁ አካፍሏቸው። አላችሁን ሀሳብ አስተያየት ጻፉ። እግዚአብሔር እናንተን ቤታችሁ ይባርክ። እንግዲህ ዛሬ የምንማረው ወንዶችን ተወዳጅ የሚያደርጉ የወንዶችን ተፈላጊነት ከፍ የሚያደርጉ አንዳንድ ነጥቦችን ነው የምንማረው። እንግዲህ ሁልጊዜም ቢሆን የምንማራቸው ትምህርቶች ለህይወታችን አንድ ነገር ስለሚጨምሩልን ይጠቅሙናል። ሁሌ ከሚቀንስብን ሰው ሞራላችንን እየነካ ማንነታችንን እያጣጣለ ድካማችንን ብቻ እየነገረን ከምንጨምር ይልቅ እንድንቀንስ በራሳችን ላይ ያለንን ጥሩ አመለካከት እንድናጣ ተስፋ እንድንቆርጥ ከዚህም የተነሳ ለሰዎች ሁሉ ተጠራጣሪ ለሰው ጥሩ አመለካከት የሌለው ሰው መሆን እንድንችል የሚያደርጉ ሳንዘጋጅባቸው ወይም ሳናስባቸው በማንነታችን ላይ ተጽዕኖ የሚፈጥሩ ሀሳቦችን ስለምንቀበል እየቀነስን እንጂ እየጨመርን አንመጣም። ሁሌ ግን ትምህርት፣ እውቀት፣ መንፈሳዊ መግቦት ደግሞ እየጨመርን እንድንመጣ ካለን እግዚአብሔር ከሰራልን ዓላማ ሁልጊዜም ቢሆን ወደዛ ዓላማ እንድንሄድ የሚያደርገን ከፍ ወዳለ ማንነታችን የሚመልሰን ትምህርት መማር ሁልጊዜ ጥሩ ነው። ከጎጂ ነገሮች ተስፋ እንድንቆርጥ ከሚያደርጉ ነገሮች፣ ህይወታችን ላይ ከሚቀልሉ ነገሮች እርቀን በመንፈሳዊ ትምህርቶች ይህም በመሰሉ ምክሮች ላይ ስንቆይ ማንነታችን እያደገ እንደሚመጣ ምንም ማስታወሻ አያስፈልገውም። ስለዚህ በየቀኑ ምንመራቸውን ትምህርቶች ስለሚጠቅሙን ወደ ቤታችን እንድናስገባቸው አደራ እያልኩኝ አንድን ወንድ ልጅ ሴቶች እንዲወዱት እንዲያከብሩት የሚያደርግ ነገር ምንድን ነው? በየቀኑ ይህንን ደግሞ ወንዶች የተከታተሉ ራሳቸውን በዚህ ማሳደግ ይገባቸዋል። እና የመጀመሪያውና ትልቁ ነገር እምነት፣ እግዚአብሔር ላይ ያለው እምነት እንዲታመን ያደርገዋል። እግዚአብሔር ላይ አንድ ሰው እምነት ሲኖረው ትልቅ ሰው ይሆናል በሁሉም አቅጣጫ። እና አብርሃም እነ ዳዊት ከነበራቸው ታለንት ወይም ጸጋ ይልቅ በእግዚአብሔር ላይ ያላቸው እምነት በጣም በዘመናት ሁሉ እየጮኸ እኛን እያስተማረን ነው። ትልልቅ ሰዎች ያደረጋቸው ያ መልካም እምነታቸው ነው። ስለዚህ እምነት ያለው ወንድ ልጅ እግዚአብሔር ተስፋ ሲያደርግ፣ እግዚአብሔርን ሲፈራ ተፈላጊነቱ በእውነት ከፍ እያለ ይመጣል። አሁን ሰዎች ሃይማኖታዊ ድራማን እየሰሩ የሃይማኖት ሰዎች ሳይሆኑ የሚያምኑ ሰዎች ሳይሆኑ በጣም ቀላሉን ነገር ውጫዊ ነገር ላይ ሲያተኩሩ ሲያስመስሉ ሲያከሩ ይታያል። እምነት ማለት ግን እሱ አይደለም። አሁን የምንለው እምነት እውነተኛ ጄኒውን የሆነ እግዚአብሔር ላይ የሆነ መታመን ያለው እውነተኛነቱ በአይኑ በልቡ በቤቱ በህይወቱ የሚያበራ እንደዚህ አይነት ሰው እምነት ያለው ሰው ይባላል። ጽንፈኛ ሲሆን ሰው ከሳሽ፣ ኮናኝ፣ አቃቂር አውጪ፣ ታዛቢ ብቻ ነው የሚሆነው። የጽንፈኝነት የአስመሳይነት ሃይማኖት እንደዚህ አይነት ባህሪዎች ይንጸባረቁበታል። እውነተኛ አማኝ ሰው ግን እግዚአብሔርን የሚወድ ሰዎችን የሚያከብር ሰዎችን የሚረዳቸው የሚገነዘባቸው ድካማቸውን የሚያየ የሚረዳቸው አይነት ሰው ነው የሚሆነው። እና አንድ አይነት ማንነት ሲኖረው የወንድ ልጅ ተፈላጊነት ከፍ ያለ ይሆናል።
ሁለተኛው ነጥብ ራስን ለማሳደግ ራስን ለመገንባት ያለው ቁርጠኝነት በሁሉም ነገር በስራም በትምህርትም በአመለካከትም በእውቀትም በመንፈሳዊ ህይወትም ሁሌ የሚጠቅመውን ለመውሰድ የሚተጋ የሚጨምር ባለበት የሚቆም ወይም የሚቀንስ ሳይሆን ሁሌ የሚጨምር ሲሆን ተፈላጊነቱ ከፍ ይላል ይጨምራል ማለት ነው። እና እንደዚህ አይነት ራስን ለማሳደግ የሚጥር ወንድ በጣም ተፈላጊ መሆኑን ማወቅ ይገባል። ሶስተኛ ነጥብ ምንድነው? አንድን ወንድ ተፈላጊ ተወዳጅ ሴቶች ዘንድ ቦታ ያለው እንዲሆን የሚያደርግ ደስታ የሚፈጥር ሳቅን፣ ጨዋታን ወይም ለዛ ያለው ንግግር ወይም በጣም ቁም ነገር ደስ የሚል የማይሰለች ንግግሮችን የሚናገር አብራ ስትሆን ከሱ ጋር እንድትዝናና እንድትደሰት እንድትማር እንድትታነጽ የሚያደርግ በጣም ድንቅ የሆነ ምክር ያለው ወይም ድንቅ የሆነ ጨዋታ ያለው ካፉ የሚወጣ ምንድነው በጸጋው ቃል የተቀመመ በመናገሩ የምትደሰትበት ሰው ሲሆን ይሄ በጣም ተወዳጅነትና ተፈላጊነት ያለው ይሆናል። እንግዲህ በጨዋታም በመልካም ቀልዱ ደግሞ መንፈሳዊ ምክሩ ወይም በእውቀቱ የሚያንጽና ይህን የሚያካፍል ትልቅ ተወዳጅ መሆኑን ማወቅ መገንዘብ ይገባል። ግን ይህን ሁልጊዜም ቢሆን ማስመሰል እና መዋሸት ሳያስፈልገው ነው እውነተኛ ማንነቱን መያዙ ነው። እንግዲህ አራተኛው ነጥብ ደግሞ አሁን መጨረሻ ላይ ከተነሳው ሀሳብ ጋር የሚገናኝ ነው። ሁሌ እውነተኛ ሰው እውነተኛ ማንነት ያለው ሰው ድካሙም በእውነት የተገለጠ ጥንካሬውም በእውነት የተገለጠ ስንፍናውንም በእውነት የሚያውቅ ስለ ስንፍናውን በደንብ የምታውቅ ደግሞም ስለ ብርታቱም የምታውቅ ሲሆን እውነተኛ ማንነት ሲኖረው ተወዳጅነቱ ከፍ ይላል። ሰዎች ሲዋሹ ዋጋቸው ይቀንሳል፣ እውነተኛ ሲሆኑ ደግሞ ይጨምራሉ። ተፈላጊነታቸው፣ ታማኝነታቸው ይጨምራል። ሰው ብዙ ምስጢር አለው እንደምታውቁት፣ ከባባድ ምስጢሮች ተሸክመን እንደምንዞረው እውነተኛ ሰዎች ግን በደበቋቸው ምስጢሮች የሚጨነቁ አይደሉም። ለሚወዷት ልጅ ግልጽ ዋና መነገር የሚገባውን ነገር ተናግረው ቀድመው የሚያጥሩ ማንም ቢመጣ ከዛ በኋላ የማያፍሩ እንደዚህ አይነት ሰዎች ናቸውና ወንድም እንዲህ ሲሆን በእውነተኛነቱ ሲመላለስ ተወዳጅነቱ ከፍ ያለ ይሆናል። ሌላው አምስተኛው አንዳንድ ነጥቦችን በጣም ወሳኝ የሆኑ ምስጢሮችን ሁሉንም ሳይሆን ወሳኝ የሆኑ ነገሮች ምስጢሮችን ለመንገር ፈቃደኛ ሲሆን እንደሚወዳት እንደሚያከብራት ለእሷ ቦታ እንዳለ እንዲሰማት ያደርጋታል። በዚህ ምክንያት ያምነኛል ይወደኛል ብላ እንድታምንና ከእሱ ጋር በመሆኗ ደስ እንዲላት የሚያደርግ ነው። ይሄኛው ስድስተኛው ነጥብ ምንድን ነው? ባለው ጊዜ የሚጠቅም ነገር የሚሰራ ወይ የሚያነብ ወይ ተፈጠራ ችሎታ ያለው የተለያዩ እውቀቶች ያሉት ሙዚቃ መሳሪያዎችን የሚጫወት ወይም ያንጎራጉር ምስል ብቻ እንዲህ ጊዜውን በጥቅም ላይ የሚያውል ሲው ሲሆን ዋጋው ከፍ ይላል። የዛ ወንድ ልጅ ተፈላጊነቱ ዋጋው ከፍ ይላል። መቼም ጊዜ አይበቃንም እንስራ ካለን እና በጊዜያችን እንዋኖጣ ካለን በጣም ጊዜያችን ትንሽ ነው፣ ጊዜ አይበቃንም። እና ሰው ጊዜ ሲኖረው ቁጭ ብሎ ማይረባውን የሚረባውን እያወራ ሲያሳልፍ ትዝብት ውስጥ ይወድቃል። በተለይ ወንድ ልጅ ህይወትን ለማሸነፍ ጠንክሮ የሚሰራ በኑሮ ፊት ጠንክሮ መቆም የሚገባው ስለሆነ ባለው እንኳን ትርፍ ጊዜ ሳይቀር የሚሰራና የሚንቀሳቀስ ሲሆን በዚህ ተፈላጊነቱ ከፍ ያለ ይሆናል። ሌላው ንጽህናውና ጤናውን የሚጠብቅበት መንገድ ትልቅ ነጥብ ያሰጠዋል። ንጹህ ልብስ የሚለብስ ሰውነቱን በደንብ የሚይዝ በንጽህና በአጠቃላይ ማንነቱን ሁሉ ነገሩን በንጽህና መያዝ የሚችል ወንድ ከሚያጌጥ ወንድ የበለጠ ነው። ያው ወንዶች ሲያገጡ ሳይሆን ንጹህ ሲሆኑ የበለጠ በሰዎች ፊት ትኩረት ያገኛሉ። ስለዚህ በተለይ በኛ ባህል ደግሞ እንደዚሁ ነው። ስለዚህ ንጹህ መሆንን ከዛ ውጭ ደግሞ ራስን ጤና ለመጠበቅ
ስፖርት መስራት ለዘን የመሳሰሉ አመጋገብን መቆጣጠር ምን መገበውን ምን ተጣውን ሁሉ ቁጥጥር ማድረግ በራስና በጤና ላይ በመንፈሳዊ ህይወታችን ላይ ተጽዕኖ እንዳያመጡ እነዚህ ነገሮች በደንብ መከታተል ተፈላጊነቱን የወንድ ልጅ በደንብ ይጨምራል። ራሱ ዋጋ ከሰጠ ለቤተሰቡም ለትዳሩም ለህይወቱም ለፍቅሩም ዋጋ ይሰጣል ተብሎ እንዲታመን ያደርጋል። ራሱን የሚጥል በአጠቃላይ ከውስጥ ማንነቱ ጋር ይገናኛል። እና ሰው ሴቶች መጀመሪያ ወንድ ልጅ ጫማውን የሚያዩት ቆሻሻ የተዝረከረከ ከሆነ ሳያውቁት ማንነቱን በዛ ነገር ለመለካት ይሞክራሉ። ስለዚህ ሰው ንጹህ ሲሆን ወንድ ልጅ ንጹህ ሲሆን አይን ይገባል፣ ማንነቱ ለመገምገም ለማየት ይጠቅማል። አንዳንዴ ጤነኛ ያልሆነ ጥንቃቄም ያላቸው ደግሞ አሉ። በእያንዳንዱ ነገር በጣም የሚጨነቁ ለእያንዳንዱ ነገራቸው ጥንቃቄ የሚያደርጉ ምንም ነገር እንከን የሌለበት ንጽህና ያላቸውም በራሳቸው ትንሽ ሊያስጨንቅ ይችላል። እንከን ያለባት ሴት ቢገጥማቸው ከእሷ ጋር ለመኖር የሚቸግራቸው ትዕግስት የሚያጡ ሊሆኑ ይችላሉ። ግን በአብዛኛው ግን በአቬሬጅ ጤነኛ የሆነ ራስን መጠበቅ ጤና መጠበቅ በጣም ተፈላጊነት ተወዳጅነትን ለማትረፍ ያግዛል። ሌላው ስምንተኛው ነጥብ ምንድን ነው? ከሰው ጋር ያለው ተግባቦት ከጓደኞቹ ከስራ ባልደረቦቹ ጋር ሁልጊዜ በመጣላት እንዲያርጎኝ እያለ የጥሪ ሪፖርት የሚያመጣ ሳይሆን መስማማቱን ከስራ ኃላፊው ጋር ከሚመራቸው ሳተኞች ጋር ተስማምቶ ስላመጣው ስኬት የሚያወራ በዚህም ሁልጊዜ የሚሆን ቢደሰት ሰው ተፈላጊነቱ ይጨምራል። ከእኔም ጋር ቢሆን ከኑሮዬም ጋር ከቤተሰቦቼም ጋር ቢሆን እንደዚሁ ነው የሚቀጥለው ብለው እንዲያስቡ ያደርጋል። ሴቶች ሁሌ ጥልና ጠበን የሚያመጣ ከሆነ ግን ነገ ከእኔም ጋር ይሄንኑ ነው ብሎ ያስባል። ያው እንደምታውቁት በተረቱ ጓደኛ ሲታማ ለእኔ ብለህ ስማ ይሆናል ማለት ነው። እና ውጤቱ ስኬቱ ከተግባቦቱ ጋር የተስማማ ሲሆን የበለጠ ተወዳጅነት እያተረፈ ይመጣል ማለት ነው። እንግዲህ ይሄ በጣም ወሳኙ ነገር ነው። ሌላ ዘጠነኛው ነጥብ ምንድን ነው? ተንከባካቢነቱ፣ መንከባከብ፣ የወዳትን ልጅ የሚወዳትን ቤተሰቦቿን ጓደኞቿን የሚንከባከብ ዋጋ የሚሰጥ ሲሆን የእውነት ሲያደርገው ይሄ በጣም ተወዳጅ እንዲሆን ያደርገዋል። አስረኛው እና መጨረሻው በጣም በጣም ጆሮ ከፍቶ የሚያዳምጥ መሆኑ ተወዳጅ ያደርገዋል። ማዳመጥ ትልቅ አቅም ነው፣ ትልቅ ችሎታ ነው። አንድ ወንድሜ የማስታውሰው የማዳመጥን አቅም ስጠኝ ብሎ ሲጸልይ አስታውሳለሁ። በማህበር ህዝብ ጸሎት ስንጸልይ እና ፈጽሞ አስቤ የማላውቀውን ነገር ግን በጣም ለሰዎች እጅግ አስፈላጊ ነገር፣ አሁን ካህን ቢሆን አንድ ወንድ ልጆቹን በደንብ ማዳመጥ አለበት። አባወራ ከሆነ ሚስቱን ማዳመጥ አለበት። ሁሌም ችግር ከማዳመጥ ነው የችግር መፍትሄ የሚመጣው እና ማዳመጥ መቻል አንዱ እንግዲህ ትልቅ አቅምና ትልቅ የምርጫ መስፈርት ነው። ብዙ ነጥብ የሚያሰጠው ትልቁ ችሎታ ነው። እንግዲህ እነዚህ ነገሮች በደንብ ማየት፣ ከዚህም በላይ ብዙ አሉ፣ ወደፊት ደግሞ ሌሎችን እንመራቸዋለን። የሚጠቅም ስለሆነ በዚህ ላይ በደንብ መስራት፣ በደንብ ማሰብ፣ በደንብ ራስን ማጠንከር ይገባል እላለሁ ቤተሰቦቼ። ክፉ አይንካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ቀሲስ አሸናፊ ነኝ። ደህና ቆዩ።